ሰላም ሰላም ውድ ተመልካቾቻችን፣ አህመድ ይባላለሁኝ። እንግዲህ ባለፈው እየተመለከትን የነበረው ምንድን ነው፣ ፕሪንሲፕልስ ኦፍ ማቴማቲካል ኢንዳክሽን ኤግዛምፕሎችን እየሰራን ነበር ያለ ነው። ዛሬም የተወሰኑ ኤግዛምፕሎችን እንሰራለን። በዚሁ አጋጣሚ ላይክ፣ ሸር፣ ሰብስክራይብ ማድረጋችሁ እንዳይለየን ማለት እንወዳለን። ሌላው ኤግዛምፕል የምናበዛው ኤግዛምፕሎች በበዙ ቁጥር ነገሮች ቀላል ይሆናሉ በማለት ነው። ዛሬም ሁለት ኤግዛምፕሎችን እንሰራለን። የመጀመሪያው ምንድን ነው፣ ፕሩቭ ይለናል። ፕሩቭ ዛት 4 is a factor of 7 the power of n minus 3 the power of n for all of n is an element of natural number ነው የሚለን። እንግዲህ ምንድነው 7 the power of n minus 3 the power of n የሚለው ይሄ ቁጥር ማለት ነው። ምንድነው የዘኛው የአራት ማልቲፕል ነው ማለት ነው። በሌላ አነጋገር or ደግሞ ምንድነው አራት ቁጥር ወይንም አራት ማለት ነው። 7 the power of n minus 3 the power of n የሚለው ለሚለው ቁጥር ከፋክተር ነው የሚለን ማለት በn ቦታ ናቹራል ነምበር ቢገባ ነው የሚለን ማለት ነው። እንግዲህ ከዚህ ቀደም እንደተመለከትነው ምንድነው ማቴማቲካል ፕሪንሲፕል ማቴማቲካል ወይንም ፕሪንሲፕልስ ኦፍ ማቴማቲካል ኢንዳክሽን ስንመለከት ምን ነበር ያለው? ሶስት ስቴፖች ነበር አሉ ያን። የመጀመሪያው ስቴፕ n = 1 በሚሆነበት ጊዜ እውነት ይሆናል ወይስ አይሆንም የሚለውን ነገር እንመለከታለን። ከዛ በኋላ n = k በሚሆነበት ምን ይሆናል የሚለውን ነገር እንመለከታና ይሄ n = k የሚለውን አሰምሽን ብለን ነበር የተነጋገርነው ከዚህ ቀደም ማለት ነው። ከዛ በኋላ የአሰምሽን እውነት ከሆነ የk ዋጋ በአንድ ቢጨምር ወይንም n = k + 1 በሚሆነበት ጊዜ እንደዚህ እውነት ከመጣ ከዛ በኋላ የመጨረሻው ስቴፕ ነው ማለት ነው። አሁን ያወራሁት ማለት ነው በn = k + 1 እውነት ከመጣልን ከዛ በኋላ ፕሩፋችንን ጨረስን ብለን ያወራነው ማለት ነው። ስለዚህ በዛ መልኩ ነው ምን ሰራሁንም ፕሩፍ እንላለን። አሁንም ከዛ የመጀመሪያው ስቴፕ ቅድም እንደነገርኳችሁ n = 1 አድርገን በn ቦታ አንድን እንተካና የምናገኘው ቁጥር አራት ቁጥር ወይንም አራት ለዛ ቁጥር ፋክተር ከሆነ ወይንም ያ ቁጥር ለአራት ማልቲፕል ወይንም ብዜት ከሆነ እውነት ነው ብለን እንሄዳለን ማለት ነው። ስለዚህ አብረን እንየው 7 ዘ ፓወር ኦፍ 1 ማይነስ 3 ዘ ፓወር ኦፍ 1 ነው የሚለን is equal to 4 ነው የሚሆነው ምክንያቱም 7 ማይነስ 3 is equal to 4 is a factor of 4 ነው። እንግዲህ አራት ምንድነው የአራት ፋክተር ነው ከዚህ ቀደም እንደምናውቀው ማለት ነው። ስለ ፋክተር ብዙ ነገር ስለዋራን ማለት ነው። አሁን ይሄን እንግዲህ እውነት መጣልን ማለት ነው። ሶ it is true ከመጣልን ምንድነው ወደ ስቴፕ 2 ነው የምንሄደው ማለት ነው። ስቴፕ 2 ምንድነው አሰምሽን ነው የምንሰራው። አሰምሽን ማለት that is true for n is equal to k ማለት ነው። የn-ን በk መተካት ማለት ነው። አሲዩም ማድረግ ማለት ነው። ሶ suppose ይለናል 4 is a factor of this one ብለን እንሄዳለን ማለት ነው። እንግዲህ አሰምሽናችን ምንድነው አራት የማን ፋክተር ነው ብለን እንሄዳለን 7 ዘ ፓወር ኦፍ k ማይነስ 3 ዘ ፓወር ኦፍ k ለሚለው አራት ቁጥር ምንድነው ማለት ነው ፋክተር ነው ብለን ነው ምን ሄደው ማለት ነው። እንግዲህ አሰምሽን ነው ምን ሰራው ስቴፕ 2 ላይ ማለት ነው። ዘን በሌላ አነጋገር ምን ማለት ነው 7 ዘ ፓወር ኦፍ k ማይነስ 3 ዘ ፓወር ኦፍ k = 4m ነው ምን ነው። በሌላ አነጋገር ምንድነው 7 ዘ ፓወር ኦፍ k ማይነስ 3 ዘ ፓወር ኦፍ k የአራት ብዜት ነው ማለት ነው። ሶ 4m ያለው ለዚህ ነው ማለት ነው። ፎር ሰም m is an element of natural number ነው ምንለው የn ዋጋ ደግሞ any natural number ነው የሚሆነው ማለት ነው። ሶ from the above equation እንግዲህ ከዚህኛው equation ማለት ነው የነኛው equation ልብ ብላችሁ ተመለከቱልኝና 7k in terms of series of power of k እና 4m እንገልጸዋለን ማለት ነው። 7k is equal to 3 the power of k plus 4m እንላለን ማለት ነው። ሪአሬንጅ እናደረግነው ያ ማለት 3 the power of k ወደ ዚህ በኩል ነው ያሰራው ማለት ነው። ዘን ይሄንን እንግዲህ በኋላ ስለሚያስፈልገን ይሄንኛው ልክ በ 7 the power of k in terms of 3 the power of k plus 4m ብለን ገለጽ ነው ማለት ነው። ሶ እንግዲህ ይሄንኛውን እንግዲህ የሁለተኛው ስቴፕ ማለት ነው አሰምሽን ነው የሰራነው። ምንም አዲስ ነገር የለውም። አሁን እንግዲህ ዋናው ስራ ያለው ምንድነው ስቴፕ 3 ላይ ነው ማለት ነው። ስቴፕ 3 ምንድነው ናው ዩ ኒድ ቱ ሾው ኢት ኢዝ ትሩ ፎር k = k k + 1 ማለት ነው። n = k + 1 በሚሆነበት ጊዜ ደግሞ እውነት ማድረግ አለብን ማለት ነው። ሾው እናደርገው እንግዲህ 4 k + 1 የሚለው በn ቦታ k plus 1 እንተካውና ከዛ በኋላ የምናገኘው ውጤት ለአራት ብዜት ከሆነ ኦር ደግሞ አራት ቁጥር የዛ ቁጥር ፋክተር ከሆነች it is true ብለን እንሄዳለን ማለት ነው። ስለዚህ አብረን እንመልከተው። እንግዲህ ቅድም እንደነገርኳችሁ በn ቦታ ማን ነው የምንተካው? k plus 1 ነው የምንተካው ማለት ነው። እዚህ ቦታ ላይ በn ቦታ k plus 1 እንተካል ማለት ነው። እዚህ ላይ እንደምትመለከቱት ዘን እዚ ኢኳልስ ቱ እንልና 7 ታይምስ 7 ዘ ፓወር ኦፍ k ነው የሚሆነው። ምክንያቱም ይሄ ማለት ነው 7 ዘ ፓወር ኦፍ k ታይምስ 7 ማለት ነው። እዚህ ላይ እንደምትመለከቱት ማለት ነው ይሄ ማለት 7 ዘ ፓወር ኦፍ k + 1 ነበረ። ዘን ይሄን እንግዲህ ስዘረዝሩት ምንድነው 7 ታይምስ 7 ዘ ፓወር ኦፍ k ማለት ነው።
3 the power of k plus 1 የሚለው በተመሳሳይ ሁኔታ ማለት ልክ በዚህ መልኩ ይጻፋል ማለት ነው። ዘን እንግዲህ ቅድም እንደነገርኳችሁ ምንድነው 7 the power of k የሚለውን እንግዲህ ከዚህ ጋር እኩል ነው ብለናል። 7 the power of k is equal to 3 the power of k plus 4m ነበር ያለው። ዘን 7 the power of k የሚለው ማንን ተካዋለን ማለት ነው? ይሄንኛውን እንተካዋለን ማለት ነው። ዘን በ7 the power of k በሚለው ቦታ 3 the power of k plus 4m ብለን ሳይየም ነው። ሶ 7 times 3 the power of k plus 4m አደረገ ዘ ሆል ብራኬት ነው እዚህ ላይ እንደምትመለከቱት ማለት ነው። minus 3 the power of 3 times 3 the power of k ብለን እንሄዳለን ማለት ነው። ዘን ከዚያ በኋላ ምንድነው የምናደርገው? ብራኬቱን ነው የምናባዛው። 7 times 3 the power of k plus 7 times 4m እናደርግና እናባዛው። ኦኬ እንግዲህ እዚህ ላይ እንደምን ስናባዛው ምን ይመጣል? 7 the power of 7 times 3 the power of k plus 28 ይመጣልና m ይመጣል። ዘን minus 3 times 3 the power of k ነው። እዚህ ላይ times እንደሆነ ማወቅ አለባችሁ፣ ነጥብ አይደለም ነው። ዘን 7 times 3 the power of k minus 3 times 3 the power of k ማለት ነው። እንግዲህ ላይክ ተርሞችን የመሰብሰብ ስራ ነው የሰራነው። አሁን 3 the power of k ዝም አለ፣ 3 the power of k እዚህ ላይ ስላለ ላይክ ተርሞቹን አንድ ላይ ሰበሰብናቸው። ዘን plus 28 አደረግነው ማለት ነው። ዘን ከዚያ በኋላ ምንድነው የምናደርገው? 3 the power of k as a common እንወስዳለን ማለት ነው። አሴ ኮመን ስንወስደው 3 ዘ ፓወር ኦፍ k 7 ማይነስ 3 ታይምስ 3 ዘ ፓወር ኦፍ k ብለን እንሄዳለን፣ ፕላስ 28 ብለን እንሄዳለን ማለት ነው። ዘን 7 ማይነስ 3 ማለት ኢት ኢስ 4 ነው። ዘን 4 እንጽፋለን ማለት ነው። 4 ታይምስ 3 ዘ ፓወር ኦፍ k ፕላስ 28 እንላለን። m ነው m አለ ዝ ላይ ልብ በሉ። ከዚያ በኋላ ዝ ላይ ምንድነው የምናደርገው? 4 ን አሴ ኮመን እንወስዳለን ማለት ነው። አሴ ኮመን ስንወስደው ምንድነው 4 ኢንቱ እናደርግና 3 ዘ ፓወር ኦፍ k ፕላስ 7m እንላለን ማለት ነው። ስታባዙ ራሱ ነው የሚሆነው ማለት ነው። ዘን እንግዲህ እዚ ላይ እንደምትመለከቱት ማለት ነው በn ቦታ k+1 በመንተካበት ጊዜ የመጣልን ቫልዩ ምን መጣልን? ይሄን ፎርም የያዘ ቁጥር መጣልን ማለት ነው። 4 times 3 the power of k plus 7m ማለት ነው። ይሄ ማለት ነው ይሄ ማንኛውም ቁጥር ሊሆን ይችላል። በአራት ከተባዘ ያ ቁጥር ምንድነው ማለት ነው? የአራት ብዜት ነው ማለት ነው። ወይንም በሌላ አነጋገር ምንድነው ያ ቁጥር ለአራት ፋክተር ነው ብለን እናወራለን ማለት ነው። ስለዚህ ይሄንን በዚህ መልኩ ነው እንትን ምንለው። ወይንም አሁን 4 times 3 the power of k plus 7m ያልነው ማለት ነው አራት ቁጥር ለዛ ቁጥር ፋክተር ነው ብለን ነው የምናወራው። ኦር ደግሞ ያ ቁጥር ለአራት ቁጥር ምንድነው ማለት ነው መልቲፕል ነው ወይንም ብዜት ነው ብለን እንገልጻለን ማለት ነው። ስለዚህ በዚህ መልኩ ፕሮፍ አደረግነው ማለት ነው። እንግዲህ ከዚህ ቀደም ይሄን የመሰለ ጥያቄ ሰርተን ነበር። ይሄ ቀለል ይላል በማለት ነው ጥያቄ የመጨመር ያስፈልገን ማለት ነው። ሶ ሄንስ እንለና ፎር ኢች ናቹራል ኤን ፎር ኢች ኤን ነው ማለት ኢት ኢዝ አን ኤሌመንት ኦፍ ናቹራል ነበር። ፎር ኢዝ ኤ ፋክተር ኦፍ 7 ዘ ፓወር ኦፍ ኤን ማይነስ 3 ዘ ፓወር ኦፍ ኤን ማለት ነው። እንግዲህ እነዚህ ሶስት ስቴፖች ተጠቅመን 7 አራት ቁጥር እንግዲህ ለዚህ ቁጥር 7 ዘ ፓወር ኦፍ ኤን ማይነስ 3 ዘ ፓወር ኦፍ ኤን ሆየን ኤን ኢዝ አን ኤሌመንት ኦፍ ናቹራል ነበር ለሚሆን ቁጥር ማንኛውም አራት ቁጥር ለነዛ ቁጥሮች ፋክተር ናት ብለን በዚህ መልኩ ፕሮፍ አደረግነው ማለት ነው። ስለዚህ መጀመሪያውን ጥያቄ በዚህ መልኩ ጨረስን ማለት ነው። ሌላው ተመሳሳይ ጥያቄ ነው፣ ነገር ግን ሁለተኛ ስንሰራ ቀለል ይላል በማለት ነው እየሰራን ያለ ነው። ወደ ሁለተኛው ስንሄድ ምንድነው ፕሮቭ ዛት 64 ኢዝ ፋክተር ኦፍ 3 ዘ ፓወር ኦፍ 2n ፕላስ 2 ማይነስ 8n ማይነስ 9 ነው የሚለን። ፎር ኦል ኦፍ ኤን ኢት ኢዝ አን ኤሌመንት ኦፍ ናቹራል ነምበር ነው የሚለን። እንግዲህ የኤን ዋጋ ማንኛውም ናቹራል ነምበር ማለት ነው። ሌላው ምንድነው ይሄኛው ቁጥር ማለ ማለት ነው። ይሄ ቁጥር ለማን መልቲፕል ነው ማለት ነው? ለ64 መልቲፕል ነው ማለት ነው። በሌላ አነጋገር ማለት ነው ምን ብላችሁ ልታስተካክሉ ትችላላችሁ? ፕሩቭ ዛት ትሉና 3 ዘ ፓወር ኦፍ 2n ፕላስ 2 ማይነስ 8n ማይነስ 9 ኢዝ ኤመልቲፕል ኦፍ 64 ብላችሁ መገለበጥ ትችላላችሁ ማለት ነው። ነገር ግን ፋክተርም 64 ኢዝ ፋክተር ኦፍ ብላችሁ መሰየም ትችላላችሁ ማለት ነው። እንግዲህ ቅድም እንደሰራ ነው በተመሳሳይ መልኩ ነው የምንሰራው። ይሄንንም ምንም አዲስ ነገር የለውም። 4n ኢዝ ኢኳልስ ቱ 1 የመጀመሪያው ስቴፕ ነው። ከዚያ በኋላ በn ቦታ ላይ አንድን እንተካና የሚሆነውን ነገር እንመልከት። 3 ኢንቱ አደረግንና 2n ነበረ በn ቦታ 1 እንተካን ዘን ፕላስ 2 አደረግን ዘን ማይነስ 8n ነበረ በn ቦታ 1 እንተካን ዘን ማይነስ 9 ስናደርገው 3 ዘ ፓወር ኦፍ 4 ይመጣላችኋል። 3 ዘ ፓወር ኦፍ 4 ማለት ነው 81 ይመጣላችኋል ኦር 81 ይመጣላችኋል። ዘን ማይነስ 8 ታረጉታላችሁ ማይነስ 9 ስታረጉት በዚህ መልኩ 64 ይመጣላችኋል ማለት ነው። ዘን 64 ምንድነው? ለ64 ፋክተር ነው ማለት ነው። ዘን ቲዝ ሶ ሲምፕል። ስለዚህ የመጀመሪያው
ስቴፕ እውነት መጥቶልናል ማለት ነው። ስለዚህ ወደ ሁለተኛው ስቴፕ እንሄዳለን ማለት ነው። ዘን ወደ ሁለተኛው ስቴፕ ስንሄድ ምንድነው አሰምሽን ነው ከዚህ ቀደም እንዳወራ ነው ማለት ነው። በኤን ቦታ ኬን መተካት ማለት ነው። ስለዚህ በኤን ቦታ ኬንን ተካና ከዚያ በኋላ ያ እንትን ያ ቁጥር የሚመጣልን ቁጥር ማለት ነው የ64 መልቲፕል ነው ወይንም 64 የዛ ቁጥር ፋክተር ነው ብለን እንጽፋለን ማለት ነው። So suppose 64 is a multiple of this one ነው የሚለን እንግዲህ እዚህ ላይ እንደምትመለከቱት ማለት ነው። ስለዚህ the power of k 2k plus 2 minus 8k minus 9 ብለን ነው የምንሄደው ማለት ነው። ስለዚህ በn ቦታ k ነው የተካ ነው ማለት ነው። So ቅድም እንደነገርኳችሁ ምንድን ነው ቅድም እንደነገርኳችሁ 3 the power of 2k plus 2 minus 8k ነው የምንለው then minus 9 is equals to 64m እንላለን ማለት ነው። ቅድም እንደነገርኳችሁ ምንድነው 64 times m ማለት ነው m is it is an element of natural number ነው የሚያነለው ቅድም እንደነገርኳችሁ ማለት ነው። የ64 ብዜት መሆኑን ለማሳየት ማለት ነው። ኦር ደግሞ 64 ለዚህኛው ፋክተር መሆኑን ማለት ነው። ያ ማለት ይሄ ማለት ነው ኦቨር አድርጋችሁ 64 ማድረግ ትችላላችሁ ማለት ነው። ኦቨር 64 ታረጉትና ኦቨር 64 ካረጋችሁት በኋላ እዚ ኢኳልስ ቱ ኤም ብላችሁ ሜር ማለት ነው። ኤም ኢት ኢዝ ናቹራል ነምበር ስለሆነ ማለት መልሶ ናቹራል ነምበር ስለሚሰጣችሁ ኦር ደግሞ ብዜት ነው ብለን ልክ በዚህ መልኩ መጻፍ እንችላለን ማለት ነው። ሶ ፍሮም ዘ አባብ ኢኩዌሽን ነው ቅድም እንደነገርኳችሁ ሪአሬንጅ ማድረግ ነው የምንሰራው። 3 ዘ ፓወር ኦፍ 2k ፕላስ 2 የሚለውን ኢንተርምስ ኦፍ 8k እና 64m ነው የምንገልጸው ማለት ነው። ፕላስ 9 አድርገን ማለት ነው። 3 ዘ ፓወር ኦፍ 2k ፕላስ 2 ኢዝ ኢኳልስ ቱ 8k ፕላስ እናደርግና 64m ፕላስ 9 እናደርጋለን ማለት ነው። ይሄን እንግዲህ በኋላ ላይ ስለምንጠቀመው ቅድም እንደሰራ ነው ማለት ነው። ሶ ኢሜጅ 3 የሁለተኛው ስቴፕ እንግዲህ አሰምሽን ነው የምንለው አሲዩም አድርገናል ማለት ነው። በn ቦታ k ን ብንተካም እንደዙ እውነት ይመጣል ብለን ነው አሲዩም አደረግነው። እንደዙ ደግሞ የሆነን ቁጥር ኢንተርምስ ኦፍ አናዘር ነምበር ነው የ የገለጽ ነው ማለት ነው። ስለዚህ በዛ መልኩ ከገለጽ ነው በኋላ ወደ ስቴፕ 3 ነው የምንሄደው ማለት ነው። ስቴፕ 3 ምንድነው የሚለን ናው ዩ ኒድ ቱ ሾው ኢት ኢዝ ትሩ ፎር k plus 1 ነው የሚለን እንግዲህ ለk plus 1 ም እንደዚሁ እውነት መሆን አለበት ነው የሚለን። ስለዚህ እንዴት ይሆናል የሚለውን ነገር እናያለን ማለት ነው። ቀድም እንደነገርኳችሁ ምንድነው k plus 1ን በn ቦታ ላይ ነው የምንተካው 3 ዘ ፓወር ኦፍ እናደርግና 2 ኢንቱ እናደርግና k plus 1 plus 2 እናደርጋለን። ከዛ minus 8 ኢንቱ እናደርግና k plus 1 እናደርጋለን። ከዛ minus 9ን እያደረግን እንሄዳለን ማለት ነው። አብራችሁን እንድትከታተሉ ነው የምንለው። ሶ ቅድም እንደነገርኳችሁ ልክ በዚህ መልኩ ነው የምንሰራው። በn ቦታ k plus 1ን ተካን። በምንተካበት ጊዜ እንግዲህ 3 ዘ ፓወር ኦፍ 2k plus 2 plus 2 ይመጣል። ዘን plus 2 plus 2 ማለት ነው plus 4 ማለት ነው። ስለዚህ እዚህ ላይ plus 4 አድርገው ማለት ነው። 3 ዘ ፓወር ኦፍ 2k plus 4 አደረግነው። ዘን እዚህ ላይ ደግሞ minus 8k minus 9 ነበር የሚመጣው እዚህ ላይ ሶሪ minus 8 ነው የሚመጣው ምክንያቱም ይሄን minus 8 times minus plus 1 ማለት ኪዝ minus 8 ነው የሚመጣው። በዚህ መልኩ እየሰራን ሄዳለን ማለት ነው። minus 8k minus 8 minus 9 አደረግነው። ዘን እንግዲህ minus 8 minus minus 9 ማለት ነው minus 17 ማለት ነው። ስለዚህ እንጻፈው ዘን እዚህ ላይ minus 17 እናደርጋለን። እዚህ ላይ ግን አንድ ነገር የሚያስፈልገን ነገር አለ ሪአሬንጅ ማድረግ ማለት ነው። ቁጥሮቹን እንዳስፈላጊነቱ የመደርደር ስራ ነው የምንሰራው ማለት ነው። 3 ዘ ፓወር ኦፍ 2 አደረግንና 3 ዘ ፓወር ኦፍ 2k ፕላስ 2 እናደርጋለን። ለምን ይሄን እናደረግን? ምክንያቱም 3 ዘ ፓወር ኦፍ 2k ፕላስ 2 የሚለውን በሌላ ኢንተርም በሌላ ቁጥር የተሰጠን ስላለ ማለት ነው። እዚህን ነው የምንተካው ማለት ነው። ዝንመጣና ማን እንተካለ ማለት ነው? እዚህ ውስጥ እንተካዋለን ማለት ነው። ሶ ይሄን ለመተካ ስለሚያስፈልገን ነው እንግዲህ 3 ዘ ፓወር ኦፍ 2ን ከውጭ አደረግንና 3 ዘ ፓወር ኦፍ 2k ፕላስ 2 ማይነስ 8k ማይነስ 17 ያልነው ማለት ነው። ስለዚህ የመተካ ስራ ነው የምንሰራው። ምንም አዲስ ነገር የለውም ነው። ሶ 3 ዘ ፓወር ኦፍ 2 አደረግን። ከዛ ኢንቱ አደረግንና 8k ፕላስ 64m ፕላስ 9 እናደርጋለን። በቀጥታ ያንኛውን ነው ዝስቴ ከተትነው። ዘን ማይነስ 8k ማይነስ 17 እናደርጋለን። ከዛ በኋላ ምንድነው የምናደርገው? የማባዛት ስራ ነው የምንሰራው። ምንም አዲስ ነገር የለውም። 3 ስኩዌር ማለት ነው 9 ማለት ነው። ዘን 9 ኢንቱ 8k ፕላስ 64m ፕላስ 9 ማይነስ 8k ማይነስ 17 አድርገን እንሄዳለን። ከዚያ በኋላ ምንድነው ብራኬት ውስጥ ያለውን ማባዛት ነው። በ9 ዘን 9 ሲባዛ በ8 72k ይመጣላችኋል። ፕላስ 9 ታይምስ 64 ማለት 576m ይመጣላችኋል። ዘን ፕላስ እናደርግና 9 ታይምስ 9 ማለት 81 ነው። ዘን ማይነስ 8k ማይነስ 17 እናደርጋለን። ከዚያ በኋላ ምንድነው የምናደርገው ላይክ ተርሞችን የመሰብሰብ ስራ ነው የምንሰራው። 72 ሲቀነስ 8k ማለት ነው
72k minus 8k ማለት 64k ይመጣላችኋል ፕላስ እናደርግና 576 ፕላስ 64 እናደርጋለን 64k ትንሽ የመጣው 81 ሲቀነስ 17 ማለት 64 ስለሚመጣ ማለት ነው ሶ በዚህ መልኩ ከገለጽነው በኋላ ምንድነው ይሄንኛውን common ማን እንወስዳለን 64 እንወስዳለን ማለት ነው ዘን 64 into እናደርግና k plus 9m plus 1 እናደርጋለን ይሄ እንግዲህ ምንድነው 64ን as a common ወሰርንና 64 ሲባዛ በሆነ ቁጥር ስናባዛው ማለት ነው በሆነ ናቹራል ነምበር ስናባዛው ያ ቁጥር ምንድን ነው የሚሆነው ማለት ነው የ64 ብዜት ነው የሚሆነው ኦር ደግሞ 64 የዛ ቁጥር ፋክተር ነው ብለን እንሄዳለን ማለት ነው ሶ ሄንስ እንልና for each n is an element of natural number 64 is a factor of 3 to the power of 2n plus 2 minus 8n minus 9 ብለን እንሄዳለን ማለት ነው በጣም ቀላል ናቸው እነዚህ ማለት ነው ከዚህ ቀደም የሰራናቸው ኤግዛምፕሎችን እንደ ኤክሰርሳይዝ ሰጣችኋለን አሁን ማለት ነው ሶ እንደ ኤክሰርሳይዝ ምሰሩልን ከዚህ ቀደም ሰርተናቸዋል ጥያቄዎቹን በሌላ መንገድ እንደሰራናቸው አሁን ግን እንዲሰሩልን የምንፈልገው አሁን በሰራንበት ኤግዛምፕል መሰረት ነው የመጀመሪያው ምንድነው show that ln 6 to the power of n minus 1 is a multiple of 5 for all of n it is an element of natural number ነው የሚለው ይሄን ከዚህ ቀደም ሰርተናል ይሄንንም አሁን በሰራንበት መንገድ እንድትሰሩልን እንፈልጋለን ሁለተኛው ምንድነው show that ln እንደዙ to the power of 2n plus 1 plus 7 is a multiple of 3 ነው የሚለው for all of n it is an element of natural number ነው የሚለው ይሄንንም እንደዙ በሌላ መንገድ ሰርተነው ነበር ነገር ግን ወደ ቀላሉ መንገድ አሁን በሰራነው መንገድ እንድሰሩን እንፈልጋለንና ፕራክቲስ እንድታረጉባቸው ነው የምንላችሁ ማለት ነው ለዛሬ ዝላይ በቀናል ሐሳብ አስተያየቶቻችሁ እንደዙ እንዳይለየን ማለት ነው እናመሰግናለን።